ፌናን በፍቃቱ እንግዲህ አዲስ መዝሙር ለቃለች። ኦ ማይ ጋድ! እስኮዲያኛ አባቱ ቀብር ላይ ሙሾ አላወርድም እግዚአብሔርን መልካምነቱ ናገር ያለው ወጣት እግዚአብሔር መልካም ነው እየዘመር ያለ። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የሮማንስ ሮድ ዩቲዩብ ቻናል ቤተሰቦቻችን፣ በእያላችሁበት የዓለም ዙሪያ ሁሉ የተትረፈረፈ ሰላም ይብዛላችሁ። በዛሬው መሰናዷችን በርከት ያሉ ርዕሰ ጉዳዮችን ይዘንላችሁ ቀርበናል። ስለ ፌናን እናነሳለን። በአባቱ የቀብር ስነ ስርዓት እንግዲህ እግዚአብሔር መልካም ነው ብዬ ዘምር ያለው መልሼ አላጥፈውም ቃሌን ብሎ ስለዘመረው ወጣትም እናነሳለን። የተለያዩ ርዕሰ ጉዳዮችን ይዘናል። ቪዲዮውን ስትጀምሩት ላይክ ማድረግ እንዳይረሳ፣ ሰብስክራይብ ማድረግ እና የደውል ምልክቷን መጫን ደግሞ ለዘለቂታዊ ቤተሰብነት ይረዳናል። ቀዳሚ ወደ አደረግነው መረጃችን ንለፍ። እንግዲህ አንዳንድ ሰዎች ሰላምን ፍለጋ ንብረት ያከማቻሉ፣ ሀብት ይሰበስባሉ፣ የተለያዩ ነገሮችን ያደርጋሉ። ወንድምን መጥላት፣ ወንድምን መግፋት አለ። እንግዲህ ሰላም ሀብት ንብረት ውስጥ ወይንም ደግሞ በተለያየ ነገር ውስጥ የለም። አንዳንድ ሰዎች እዚህ ጉባኤ መካከል ጌታ ወይ አንድ ዴክስ ብትሰጠኝ ሰላም በሰላም ሆናለሁ የሚለው ሰላም የለም። ጌታ ወይ አንድ የምትገርም ቤት ብትሰጠኝ ሶስት ክፍል ያላት በቃ ሰላም በሰላም ሆናለሁ፣ እዛው ሰላም የለም። ምናልባት ራቁትነት ይሸፈንበታል፣ ከንፋስ ከብርድ ይከላከል ይሆናል። የነፍስን ራቁትነት ግን መከላከል አይችልም። ይሄ ያገኘነው ጌታ ግን በብርና በወርቅ የሚተካ ሳይሆን ዘላለማዊ ደስታ ነው። ጉባኤው ጮሆ ኢየሱስ ያድናል ይበላል። በአባቱ ቀብር ላይ ሙሾ አላወርድም የእግዚአብሔርን መልካምነት እናገራለሁ ያለውን ወጣት ተከታትለን እንመለስ። እግዚአብሔር መልካም ነው እየዘመር ያለ እግዚአብሔር ደግ ነው እየዘመር ያለ መልሼ አላጥፈውም ቃሌን አላበላሽም መዝሙሬ መልሼ አላጥፈውም ቃሌን በእጅ ያለ ያላችሁት ነገር ከእጃችሁ ወጥቷል። ያስኩት ያላችሁትን ነገር አታችሁታል። ነገር ተበላሽቶባችኋል። ይህንን ስሙት። ወጣችኋል፣ ነገር ተበላሽቷል። አንዴ ሞከራችሁ ከሸፈ፣ ሁለተኛ ሞከራችሁ ከሸፈ፣ ሶስተኛ ሞከራችሁ ከሸፈ፣ ዘመናችሁ ሁሉ ከሽፋችኋል። ከዚህ በኋላ የሚታያችሁ መሽቷል። ከዚህ በኋላ ሞት ነው፣ ከዚህ በኋላ ጥፋት ነው የምትሉ ሰዎች አላችሁ። እንዴት እንደምትነሱ ግራ የገባችሁ ሰዎች፣ የገዛ ዘመዶቻችሁ የጨከኑባችሁ ሰዎች፣ አገልጋይ ፊቱን ያዞረባችሁ ሰዎች፣ አምላከ በጠበቃችሁ ሳይሆን ባልጠበቃችሁት ያነሳችኋል። ፌናን በፍቃዱ እንግዲህ አዲስ መዝሙር ለቃለች። እንግዲህ በሰርጓ ዕለት ነው ይህንን ዝማሬ የዘመረችው። በሰርጓ ዕለት ነው ይህ መዝሙር የተሰራው። ሙሉ ፍቅርና ቢላቭድ ኦርፋኔጅ ኪድስ ከነሱ ጋር በመሆን እንግዲህ ሰርጓ ላይ ደስ የሚል ጊዜ አሳልፋለች። ፌናን በፍቃዱ እንግዲህ እንደዚህ አይነት ነገሮች በሰርግ ዕለት ሲደረጉ እጅግ በጣም ደስ ይላሉ። በተለይ ደግሞ በደስታችን ወቅት አንዳንድ የተረሱ ወገኖቻችንን ማሰብ እንዲሁም ደግሞ እንደዚህ ደስ በሚል ሁኔታ ከልጆች ጋር ጊዜ ማሳለፍ እጅግ በጣም ደስ ይላል። ቪዲዮውን እንከታተለው። Yeah.
እግዚአብሔር ወደ ህይወታችሁ ሲመጣ ይሄንን ያደርጋል። እግዚአብሔር ሲመጣ ህልም የሚመስል ነገር በህይወታችሁ ይሰራል። አሜን። ህልም የሚመስል ነገር ነው። ይሄ በው የእውነት ነው እስክትሉ ድረስ እግዚአብሔር እንደዚህ ያስደንቃችሁ። አሜን። አዲስ አመት ሊገባ ነው አይደል 2015? እግዚአብሔር በሚመጣው በአዲሱ አመት እንደ ህልም የሚመስል ነገር በህይወታችሁ ይስራ። እንደ ህልም እኔ ይሄ እንኳን እኔ እንጃ የምትሉትን ያድርገው በህይወታችሁ። መዳን በሌላ በማንም የለም። ፓስተር ልጅ ስለሆን አትንም፣ የአብታም ልጅ ስለሆን አትንም፣ የቄስ ልጅ ስለሆን አትንም፣ ሰተ አትንም፣ ጾመ አትንም። ኢየሱስ እሱ ህይወት እንደሆነ ብቸኛ መንገድ እንደሆነ ያመነ እሱ የዘላለም ህይወት ያኖረዋል። በዓለማችን ላይ ዛሬ ብዙ ጦርነቶች አሉ። ራሻ ከዩክሬን ጋር ይጣላል፣ ቻይና ከታይዋን ጋር ይጣላል፣ እስራኤል ከፍልስጤም ጋር ይጣላል፣ ሳውዲ ከኢራን ጋር ይጣላል፣ ዩናይትድ አረብ ኤምሬትስ ከየመን ጋር ይጣላል፣ ኢትዮጵያ ከኢትዮጵያ ጋር ሲጣላ አያስጠላም? በናዝሬቱ በኢየሱስ ስም የተመታ ይሁን። በናዝሬቱ በኢየሱስ ስም ዛሬ በመድራችን ላይ ያለ የጦርነት መንፈስ በክርስቶስ ኢየሱስ ስልጣን የተሻረ ይሁን። አሜን። የተሻረ ይሁን። ሃሌሉያ። በኢየሱስ ክርስቶስ ደም የሚያፋስስ ንዴት የሚያመጣ መሰሪ የሆነ መንፈስ በትግራይ ተራሮች ላይ የሚሰራ፣ በሜዳው ላይ የሚሰራ፣ በአፋር በርሃ የሚሰራ ደም ለመጠጣት የተሰበሰበ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። የተወደዳችሁ የዛሬው መሰናዷችን የተከታተላችሁትን ይመስል ነበር። እንግዲህ ከተለያዩ ማህበራዊ ድረገጾች ላይ ሲዘዋወሩ የነበሩ የተለያዩ ርዕሰ ጉዳዮችን ይዘን አስዳስስናችሁ። የተወደዳችሁ እንግዲህ ቪዲዮውን ከወደዳችሁት ላይክ ማድረግ እንዳይረሳ፣ ሰብስክራይብ ማድረግና የደውል ምልክቷን መጫን ደግሞ ለዘለቄታዊ ቤተሰብነት ይረዳናል። ቸር ሰንብቱ።